ተማሪዎች እንዴት ናችሁ? ያለፈው ቪዲዮ ላይ ስለ ዴታ ወይም ዳታ ምን ማለት እንደሆነ ተምረን ነበር። ማለትም ዴታ ማለት ማንኛውም የተሰበሰበ መረጃ ማለት ነው። አሁን እዚህ ላይ የተሰጠን የሆነ መረጃ አለ። ይህ ሰንጠረዥ የሚነግረን የተማሪዎቹን ስምና በሂሳብ ፈተናቸው ላይ ያገኙት ውጤትን ነው የሚያሳየን። እና እነዚህ የዚህ የዳታ አቀማመጥ በጣም ብዙ የምናየው የዳታ አቀማመጥ ነው። ማለትም ሁሌም ቢሆን ዳታ በሰንጠረዥ መልኩ ተቀምጦ ብናይ ሊገርመን አይገባም። ምክንያቱም በብዛት የምንጠቀመው የዳታ አቀራረብ ዘዴ ይሄን ሰንጠረዥን በሚመስል ሁኔታ ነው። ለምሳሌ እዚህ ጋ ስም እና ውጤት ብዬ የብዙ ተማሪዎችን ስምና ውጤት ለዘረዝር እችላለሁ። እና ይሄ የአንድ የዴታ ወይም የዳታ አቀማመጥ ዘዴ ነው ማለት ነው። ስለዚህ ይሄ የዚህ አቀማመጥ ቴብል እንደዚህ ማለት ነው። ቴብል ይባላል፣ ወይም ደግሞ እኛ ሰንጠረዥ የምንለው ነው። ሰንጠረዥ ችኛውን ስዕል አድርጋት ሰንጠረዥ። እና ይሄንኑ ዴታ ወይም ዳታ በተለየ ሁኔታ ልናስቀምጠው እንችላለን። ለምሳሌ በባርግራፍ ወይም አንዳንዴ ሂስቶግራም ይባላል፣ በባርግራፍ ልናስቀምጠው እንችላለን። በዚህ ባርግራፍ ላይ በቁሙ እንደዚህ የተቀመጠው መስመር ለውጤቱ ነው ያዘጋጀ ነው፣ ውጤት ልበልበት። ከዛ ደግሞ በአግድም ላይ ወይም ኤክስ አክሲስ ላይ ደግሞ ሆኖ የተቀመጠው የተማሪዎቹ ስም ነው። እና ይሄ እንግዲህ 10 ነጥብ ያገኘ፣ 20 ነጥብ፣ 30 እንዲህ እያለ እስከ 100 ድረስ ተዘጋጅቶልናል ማለት ነው። አሁን ባርግራፋችንን ለመስራት ይሄ እንግዲህ ባርግራፍ ነው ብያለው፣ ባርግራፍ ነው እየሰራን ያለ ነው። ባርግራፍ እና በመጀመሪያ የአስተዋይን ውጤት እንይ። የአስተዋይ ውጤት 90 ነው። ስለዚህ እዚህ ጋር አስተዋይ በአስተዋይ ፋንታ ወይም ኤ ልበለው እና የእሷ ውጤቷ 90 ስለሆነ ወደዚህ አካባቢ አይደለ እቺ 90 እቺ እዚህ ጋር አይደለች ወደዚህ አካባቢ ያለ ባር ልንሰራ እንችላለን። ባር ማለት እንደዚህ አይነት አራት ማዕዘኖች ማለት ነው። ለዛም ነው እንደዚህ አይነት ግራፍ ባር ግራፍ የተባለው። ስለዚህ ያው በኮምፒውተር ብንሰራው ኖሮ እንደዚህ እጄ አይንቀጠቀጥም ነበረ፣ ግን ይሄ ለምሳሌ ያህል ስለሆነ በዚህ ሁኔታ እንስራው። ስለዚህ ለአስተዋይ 90 ይኸው 90 አደረግንላት። የሚቀጥለው ተማሪያችን ያው ሰንጠረዣችን ላይ እንደምናየው ቢኒያም ነው። ቢኒያም ያገኘው ውጤት ደግሞ 95 ነው። እንግዲህ ይሄ 100 ከሆነ ባርግራፋችን ላይ ይሄ 90 ከሆነ 95 እችኛዋ ናት ማለት ነው። ስለዚህ ለቢኒያም ደግሞ ቢ እንበለውና እዚህ ጋር ብናስቀምጠው ቢ እንበለውና የእሱ ደግሞ 95 ወደዚህ አካባቢ ነው እንበልና እንደዚህ አድርጌ የእሱን ባር ልሰራለት እችላለሁ። በዚህ ሁኔታ ለሁሉም ተማሪዎች በግራፍ መልኩ ልሰራ እችላለሁ ማለት ነው። ስለዚህ አሁን የሌሎቹን ተማሪዎች እዚህ ጋር በእንግሊዝኛ የሚጀምረውን የስማቸውን የመጀመሪያ እንግሊዝኛ ፊደል አስቀመጥኩኝና ከዛ ውጤታቸውን በባር ግራፍ መልኩ አሳየው። ለምሳሌ ካሌብ 100 ነው ያገኘው። እዚህ ጋር ሲ ለካሌብ እና 100 ያው እዚህ ጋር መረጃዬን አገኛለሁ ማለት ነው። አሁን ይሄ ሰንጠረዥ ራሱ ባይሰጠኝ ወይም ደግሞ ይሄ ቴብል ባይሰጠኝ ኖሮ ስማቸውን እያየው ውጤታቸውን በሂሳብ ፈተናቸው ላይ ያገኙትን ውጤት ማየት እችላለሁ። ለምሳሌ ኤፍራታ፣ የኤፍራታን እዚህ ጋር ስሟን አይና ቀጥታ ወደ ላይ ወጥቼ ምን ላይ ነው የሚያልቀው የእሷ ውጤት? 100 ላይ ስለሆነ እዚች ጋር የሚያበቃው የእሷ ባር 100 ከ100 ማግኘቷን እገነዘባለሁ ማለት ነው። ስለዚህ አንድ አይነት መረጃ በዚህ በሰንጠረዥ መልኩም በባርግራፍም ማሳየት ችያለሁ ማለት ነው። ከባርግራፍም ባሻገር ሌላ አይነት ግራፎችን መስራት እንችላለን። ከምን ላይ? ከዚህ ሰንጠረዥ ላይ
ከዚህ ላይ በመነሳት ማለት ነው ለምሳሌ ፍሪኩዌንሲውን ማወቅ እንችላለን በግራፍ መሰረት ፍሪኩዌንሲ ማለት ያው ዳታው ወይም አንድ ነጥብ ስንቴ እንደታየ ማለት ነው አሁን ለምሳሌ እዚህ ጋር 80 100 100 95 90 የሚሉ የሂሳብ ፈተና ውጤቶች አሉ አይደለ እና ያ ውጤት ስንቴ እንደታየ ለማወቅ እዚህ ጋር በአግድም ላይ የውጤቶቹም እዚህ ጋር ጽፈን ከዛ አሁን ለምሳሌ 80 ስንቴ ነው የታየው 80ን ማን ያገኘው 80ን ፋጡማ ናት ያገኘችው ነገር ግን ስሟን መጻፍ አያስፈልገንም ዝም ብሎ ያው 80 ከመቶ የሚለው ውጤት ስንቴ እንደታየ ለማወቅ ነው ስለዚህ እዚች ጋር አንድ ነጥብ እናደርግ 80 አንዴ ነው የተገኘው ከተሰጠን ዴታ ላይ ማለት ነው ወይም ዳታ ላይ ከዛስ 85 የሚባል እንግዲህ ውጤት አላገኘንም ስለዚህ እዚ ላይ ምንም ነጥብ አናደርግም ማለት ነው ከዛ ያው 90 አስተዋይ 90 ነው ያገኘችው ስለዚህ 90 ላይ አንድ እንደገና ሌላ ነጥብ እናደርጋለን 95 ያገኘ ሰው አለ አው ቢኒያም ያው እዚ ጋር ቢኒያም 95 እንዳገኘ አይተናል አነሳ አይደለ እዚ ጋር ትንሽ ከፍል አድርጎ ቢኒያም ያው 90 ነው ያገኘው ለ95 ነው ያገኘው ስለዚህ እዚህ ጋር 95 ላደርግለት ከዛ ካሌብና ኤፍራታ ሁለቱም 100 100 ነው ያገኙት ስለዚህ 100 ሁለት ሰው 100 ስላገኘ ሁለት ነጥብ ላደርግለት ከዛ ያው 105 የሚባል ማርክም የለም ሲጀመር ቦነስ ካልሆነ በስተቀር 105 ከ100 የሚያገኝ ሰው ስለሌለ ማለት ነው ስለዚህ እዚህ ጋር በዚህ መሰረት የፍሪኩዌንሲ ፍሪኩዌንሲውን አግኝተናልና ከዛ በግራፍ መልኩ አስቀምጠናል ከተሰጠን ሰንጠረዥ ላይ ሌላ ብዙ መረጃዎችን ጨምቀን ማውጣት እንችላለን ለምሳሌ range የሚባለው ሐሳብ አለ በኋላ በደንብ እንማረዋለን range ማለት ትልቁ ሲቀነስ ትንሹ ማለት ነው ማለትም እዚ ምሳሌ ላይ ትልቁ ውጤት ሲቀነስ ትንሹ ውጤት ማለት ነው እንግዲህ እስቲ እያየን የትልቁ ውጤት ምንድነው ትልቁ ውጤት 100 ነው አይደለ ኤፍራታና ካሌ ሁለቱም 100 100 ስላገኙ ያው ትልቁ ውጤት 100 ነው ማለት እንችላለን እዚህ ጋር 100 ልበል 100 ነው ትልቁ ውጤት እና 100 ሲቀነስ ትንሹ ውጤት ትንሹ ውጤት ፋጡማ ናት ትንሹ ውጤት ያገኘችው ስለዚህ 80 ነው ትንሹ ውጤት ስለዚህ 100 ሲቀነስ 80 ስንት ይሆንልናል ማለት ነው 20 አሁን range ምንድነው ለአንድ አስተማሪ ማለት ነው ይሄንን ውጤቱን ደርድሮ ካስቀመጠ በኋላ range ለምን ይጠቅመዋል range የሚጠቅመው ወይም ትልቁ ሲቀነስ ትንሹ ምን ያህል እንደሆነ ማወቅ የሚጠቅመው ተማሪዎቹ በአቅማቸው ወይም የትምህርት የመቀበል ወይም ፈተና የመውሰድ ሊሆን ይችላል ወይም የጥናት ጊዜያቸው ሊሆን ይችላል እንዴት አቅማቸው እንደተለያየ ማወቅ ይችላል ማለት ነው አሁን እዚህ ላይ እንደምናየው 80ና ከ100 መሃል ያለው ርቀት ብዙም አይደለም 20 ነው ስለዚህ እነዚህ ተማሪዎች በአማካይ ተመሳሳይ አቅም እንዳላቸው ነው የሚያሳየው ማለት ነው ለምሳሌ ሬንጁ 50 ቢሆን ማለትም ትልቁ ውጤት 100 ሆኖ ትንሹ ውጤት ደግሞ ለምሳሌ 50 ቢሆን ኖሮ ይሄ ሁለቱ ተቀናንሰው ሬንጁ 50 ይሆን ነበር 20 መሆኑን ትቶ ማለት ነው በዚህ ሰዓት በጣም ደካማ ተማሪዎችና በጣም ጎበዝ ተማሪዎች እንዳሉና የተማሪዎቹ ያቅም መለያየት እንዳለ ያስገነዝበናል ማለት ነው ለዛም ነው ሬንጅ በጣም ጠቃሚ የሆነ መረጃ የሆነው እንደገናም ደግሞ ሞድ ይባላል ሞድ ደግሞ ብዙ ጊዜ የታየው ውጤት ነው ብዙ ጊዜ የሚያጋጥመን ውጤት ማለት ነው እዚህ ላይ ሰንጠረዣችን ላይ እንደምናየው 100 ያገኙ ሁለት ተማሪዎች አሉ እንግዲህ 100 አንዴ ብቻ ሳይሆን ሁለቴ ነው ያጋጠመን ስለዚህ ሞዱ 100 ነው ማለት ነው እዚህ ጋር የፍሪኩዌንሲ ግራፋችን ላይም 100 ላይ ነው ሁለት ነጥቦች ያሉት ይሄን ማለት ሌሎቹ ሁላ አንዳንዶቹ እንደውም ነጥብም የላቸውም ሌሎቹ ውጤቶች ደግሞ አንድ ነጥብ ነው ያላቸው ነገር ግን 100 ሁለት ነጥቦች ነው ያለው ስለዚህ 100 ሞዱን እንደሆነ ማወቅ እንችላለን ማለት ነው
ከዚህም ባሻገር እንግዲህ ወደፊት የምንማራቸው መረጃዎች ተሰጥተውን እንደገና ሌሎች መረጃዎችን እንዴት እንደምንጨምቅንም እንማራለን። አሁን ሬንጅን እና ሞድን አይተናል። ለምሳሌ ሚን ልንባል እንችላለን። ሚን ማለት በቀይል አድርገው ሚን ማለት አማካይ እንደማለት ነው። ሚን አማካይ እንደማለት ነው። አሁን ስለሱም ወደፊት እንማራለን። አማካይ ማለት ነው። አማካይ እንዴት ነው የሚገኘው? አማካይ አገኙ ብንባል ኖሮ እነዚህን ሁላ ውጤቶችን እንደምርና ከዛ ስንት ውጤት እንዳለ ወይም ደግሞ ስንት ተማሪ እንዳለ በዛ እናካፍላለን ማለት ነው። ዝም ብዬ ለምሳሌ ያህል እንዴት እንደምንሰራው ላሳያችሁ። ግን እናንተ አቁማችሁ ቪዲዮውን ስሌቱን ትጨርሳላችሁ። ሚኑን ወይም አማካዩን አገኙ ብንባል ኖሮ 80 ሲደመር 100 ሲደመር 100 ሲደመር 95 ሲደመር 90 እናደርግና ከዛ አሁን ስንት ተማሪዎች አሉ ወይም ደግሞ ስንት ውጤቶች አሉ? ያው አንድ ተማሪ አንድ ውጤት ስለሚኖረው አንድ አይነት ነው የተማሪዎቹ ቁጥርና የውጤቶቹ ቁጥር። እዚህ ጋር 1 2 3 4 5 አምስት ተማሪዎች አሉ ወይም አምስት ውጤቶች ተዘርዝረዋል። ስለዚህ ሲካፈል ለአምስት እናደርግና ይሄንን አስልተን እነዚህን ደምረን ከዛ በዚህ ስናካፍል የሚመጣው ውጤት አማካዩ ወይም ሚን ያለን የምንጠራው መረጃ ይሆናል ማለት ነው። ስለዚህ አያችሁ ከዚህ ሁሉ ከዚህ ሰንጠረዥ የተለያዩ መረጃዎችን መጭመቅ እንችላለን ማለት ነው።